ሰላም እንኳን ወደ Catia V5 ሶፍት ቲዩቶሪያል በሰላም መጣችሁ በዚህ ቲዩቶሪያል ስለ ሲስተም ሪኳየርመንትስ ፎር Catia V5 ወይም ደግሞ Catia V5 ኮምፒውተራችን ላይ ለመጫን አስፈላጊ ሲስተሞችን እንመለከታለን Catia ለፕሮፌሽናል ወይም ትላልቅ ኢንዱስትሪዎች ውስጥ ለመጠቀም ስካሉን ድረስ በጣም እጅግ ልዩ የሆነ ሪኳየርመንት አያስፈልገውም ነገር ግን ጥሩ ስራ ለመስራት ኮምፒውተራችን ቢያንስ ከዚህ በታች የተዘረዘሩትን ሪኳየርመንቶች ቢያሟላ መልካም ነው RAM 2GB RAM Disk Space 10GB ከዚህም ቢበልጥ ይመከራል Operating System Windows XP Home ወይም ደግሞ Professional Windows 7 32 ወይም 64 bit version ሊሆን ይችላል Resolution 1280 በ1024 pixels Graphic Adapter ቢኖሩ ይመረጣል Catian free ከሆነ official site 32 bit ወይም ደግሞ 64 bit ሊሆን ይችላል ማውረድ እንችላለን በመቀጠልም extract አድርገን መጫን እንችላለን በቀጣይ tutorial ስለ introduction to Catia V5 እንመለከታለን አመሰግናለሁ